በዓለም የድንቅ አድንቅ መዝገብ ስሙ የሰፈረ አንድ ህፃን ህፃን ልጅ ልናነሳ ነው። እንግዲህ ልጅ በአራት አመቱ የዓለማችን የመጀመሪያው ደራሲ ተብሏል። አዎ ይህ ህፃን እንግዲህ በሰኢድ ራሺድ ይባላል። እንግዲህ ልዩ የሚያደርገው በታዳጊነቱ በተለይ በአራት አመቱ የመጽሐፍ ደራሲ ወይም ባለቤት መሆን ይችላልና ትንሽ ያስገርማል። በእድሜም በጣም ትንሹ ነውና ምስሉ ላይ እንደምንመለከተው ትንሽ አነስተኛ እድሜ ያለው ነው። የድንቃድንቅ መዝገብ እንደገለጸው ልጁ በአራት አመቱ 218 ቀናት እንደሆነ ነው የሚገልጸው። እንግዲህ የዓለም ሪከርድንም እንደያዘና መጽሐፉም በመጋቢት 9/2023 ላይ የተጻፈና በዚህም ዝሆኑ ሰኢድ ሰኢድና ድብት ሰኝ ሁለት መጽሐፍትን እንዳሳተመ ነው መረጃው የሚያሳየው። አዎ መጽሐፍቶቹ በተለይ ስለ ደግነትና ሁለቱን ሰዓት ማለትም በዞንና በድብ መካከል ስላለው ያልተጠበቀ ወዳጅነት ታሪክ ነው የሚያነሳው። በዓለም የድንቃድንቅ መዝገብ መሰረትም ሰኢድ መጽሐፉን ለመጻፍ በታላቅ እህቱ አልዳቢ አነሳሽነት እንዳሳተመን የገለጸው። እንግዲህ በሁለት ቋንቋ ተናጋሪ የሆነችው እህቱ እሷ መጽሐፍ ለማሳተም ፍላጎት እንዳላት ተነግሯል። የዓለማችን ታናሽ ሰው የሪከርድ ማዕረግን የያዘው አልዳቢ ነበርም ተብሏል። እንግዲህ አንድ አመት ባልሞላ ጊዜ ውስጥ የራሺድ ታላቅ እህት የሁለት ቋንቋ ተናጋሪ ተከታታይ መጽሐፍም እንደዚሁ ካሳተመች ሪከርድ መስበር ትችላለች ይላል የዓለም የድንቃድንቅ መዝገብ። እሷም በ8 አመት ከ239 እድሜዋ አዲስ ስራን እንደዚሁ አስመዝግባለች ነው የተባለው። እንግዲህ ሁለቱ በተለይ ከልጆች ወደ ልጅ መጽሐፍ የሚል ልዩ ተነሳሽነት አንስታለች። ሽልማቱን ካሸነፈ በኋላ ወንድሟ የአራት አመቱ ልጅ ከእህቱ ጋር ጥሩ ጊዜ እንዴት እንደሚያሳልፍም እንደዚሁ ተናግሯል። በጊኔስ ወርልድ ሪከርድም እህቴ በጣም ወዳት አለው እንዲሁም ደግሞ ከእሷ ጋር ሁልጊዜ መጫወት ያስደስተኛል ሲል ነው የተናገረ። አንድ ላይ ብዙ ጊዜ እናነባለን፣ እንጽፋለን፣ እንስላለንም እንሰራለንም። እኔም የራሴ መጽሐፍ ሊኖረኝ እንደሚችል ስለተሰማኝ መጽሐፌን ጻፍኩ በእሷ ተነሳስቼ ሲል ነው እንግዲህ የተናገረው ማለት ነው። በሰኢድ እህት የተጀመረው ኢኒሽቲቭ እንግዲህ ከአራት አመት እስከ 10 አመት ያሉ ህጻናት በአረብኛም ሆነ በእንግሊዝኛ እንደሚጽፉ ለማድረግ ያለመ እንደሆነም ተነግሯል። እንግዲህ ልጆቹ ጸሐፊ፣ ገላጭ፣ አሳታሚና የተለያዩ የመጽሐፍ ስራዎችንም ጭምር በስፋት መስራት እንደሚችሉ ነው መረጃ ያነሳው። በዚህ እድሜው እንግዲህ መጽሐፍቶችን ያነባል። ህጻናት እንደምታውቀው ልዩ ልዩ ችሎታ ሊኖሯቸው ይችላል። ነገር ግን በየትኛው እድሜያቸው ተሰጧቸው ምን እንደሆነ ለማወቅም ከባድ ቢሆንም ይህ ልጅ እንግዲህ በዓለም የድንቃድንቅ መዝገብ ስሙ ሊሰፍር ችሏል።